አዎ አግብቻለሁ። ማንን ነው ያገባሽው? ወንድ ነው። እንዴ ድሮስ ጋብቻ ከወንድ ጋር አይደል እንዴ የሚሆነው? አረ ባለፈው ወንድሜ እኮ ያገባው ሴት ነው። አቅሻለሁ እርኩስ አትጌታይ ወይ የጥሩዬ እናት እኮ ሞታች ቶ አፈር ልብላ የቷ ጥሩዬ ልብ ባሉ ገና ጥሩዬን አላወቀቻትም እኮ ቆንጆን ቆንጆ ሴቶች ሪሊስት ነው ነው ሪሊስት ታ ተነሷ ትሻለም እኔ ብርዘገ ትሻላለች እኔ ግን አላየኋትም እኮ በምን ነግረኝ ነው አጉራ ዛታይ ነው እሺ እሺ ጥርሳለ አሞቄ መሰለ አይን አለ አይማ እኮ እንዲያርጋ አትጥል እንዲያንተ ለተሰስተ መቀለቀ በፍቅር ወደቀ ወዲ ሊስተን እኔ ወለን ተዚህ ያለሁት አንቺ ማራታሙን ነው ያደልሽ አይናቲየ ኮባለት ነው እንዲው ያይኔ መልሰራ እንደሆነ አላቅም ተዚህ ስልኳን ዶላው ወዲያ ስትዮድ እኔ ደሞ እቃ ፈለጋ ስመጣ እኮ ናይቸው ነው ሮ እንዲው ናት ምን ነው ምንሃው አይ ድልየ እንዲው ተዚህ ቆማኗ እንዲው ስትልምቱል አይ ድልሽ በእኛ ጊዜ ቀረ ወስ አይ ግን እንዲው ደስ ይላል እናንተው የተወለድ ቦታስ? እዛው ነው አለማጣው። ስራ ምንድን ነው? ካመና ነው። የረጅም ጊዜ እቅድ አለ? የረጅም ጊዜ እቅድ ለማናገር ትንሽ ችግር አለብኝ። የአጭር ጊዜስ? የአጭር ጊዜ ሁኩም መጣል ነው። አሁን መናገር ማስተላለፍ የምትፈልገው መልእክት ካለ? መናገር የምፈልገው እኔ በአፌ ነው። የምታመሰግነው ምናምን የለም? እውቀቴንና ችሎታዬን አይቶ ለዚህ ለውድድር ያበቁኝ አስተዳደር እንዴ? እስቲ ሴት እንዴት ነው የምታማለው? አሳይ እስቲ አማለኝ። ቆይ እንዴት አድርጌ? ከልጅነት ጀምሮ በመስታወት በምናምን የተለማመድከው ነው?
እኔ እንደዚህ አይነት ነገር አድርጌ አላውቅም። በእናትህ ድርቅና አሁን ተሆና አሁን ምን አለ ብትሞክር? እሺ ሴክሲ በምትለው አይኔ እኔ እንደዚህ አይነት ነገር አላውቅም። እንኳን ሴት የተጣላሁን ወንድ እንኳን እንደዚህ ማየት የምትችል አይመስለኝም። ያው አልችልም ብየሻለሁ እኮ መጀመሪያ። እስኪ አንቺ አሳይኝሽ። እኔ የምፈልገው ወንድ ነው። አንቺ የምትፈልጊው እኔ የምወደው በአይነ ስትጠብቅ በቃላት ጠባረኩ አይደል? ቻንድራ ትላንት ያልከውን ነገር እያሰብኩበት ነበር እና ወስኛለሁ። ምኑን? ልጆች ልጆች? ስማ፣ በእኔ በኩል ቢያንስ አራት ልጆች እንዲኖሩኝ ወስኛለሁ። አራት ልጆች ነው ያልሽው? አዎ። አራት ልጅ ማን ሲጠብቅ ይውላል? አንተ ወናተሽና ሄጃናዛ ምን ትላል? አንቺ ነሽ ያልሽው። ሂጂ ሂጂ ቅንቅና ምን